በአማራ አፋርና ትግራይ ክልሎች መካከል አሁን ያለውን ግንኙነት ወደ ቀድሞው ቦታ ለመመለስ ውይይት ተካሂዷል። የሰላም ሚኒስቴር ባዘጋጀው በዚህ ውይይት የሶስቱ ክልሎች የጸጥታና የትራንስፖርት ቢሮ ኃላፊዎች ተገኝተዋል። ውይይቱ በክልሎች ሊያጋጥሙ የሚችሉ ችግሮች፣ የሰላም መደፍረሶችን እንዲሁም በአጎራባች አካባቢዎች የሚያጋጥሙ አለመግባባቶችን መፍታት የሚያስችል ነው ተብሏል። በግንኙነታቸው አንዱ የተፈጠረ ግጭት ስለሆነ ግንኙነታችን ማስተካከል የሰላም ግንባታ ስራዎችን እነዚህ ፖስት ኮንፍሊክት ሪኮንስትራክሽን ወይም ዲቨሎፕመንት የሚባሉትን የሰላም ግንባታ ስራዎችን፣ የልማት ስራዎችን፣ ህብረተሰቡን ተጠቃሚ የሚያደርጉ ስራዎችን ለመስራት ያው በአመራር ደረጃ ያሉትን ማገናኘት፣ ማወያየት፣ ከዛ በኋላ ወደታች ወደ ማህበረሰቡ በመሄድ ማህበረሰቡን ማቀራረብና ማወያየት አንዱ የመፍትሄ አካል ነው የሚሆነው። ያው የሰላም ስምምነቱን እውን ለማድረግ በክልሎች እና በየደረጃው ያለ አመራርና ህዝብ አስተዋጽኦ ምን ሊሆን ይገባል የሚል ሀሳብ እና መንግስት፣ ፌዴራል መንግስታት ከክልል መንግስታት፣ የክልል መንግስቶች እርስ በርሳቸው ያላቸው ግንኙነት እና የህብረተሰቡን ሰላምና የጋራ ኢኮኖሚ ተጠቃሚነት እውን ለማድረግ ምን ሊሰራ ይገባል በሚል መነሻ ሀሳብ የቀረበ ነው። የፕሪቶሪያው የሰላም ስምምነትን ምክንያት በማድረግ በአማራ ትግራይና አፋር ክልሎች የህዝብ ለህዝብ ግንኙነቶች እንዲጠናከር እንዲሁም ሰላማዊ የሆነ የትራንስፖርት አገልግሎት እንዲኖር ይሰራል ነው የተባለው። ያው ህዝብ ለህዝብ ለመገናኘት ያው ትራንስፖርት ስራ መጀመር አለበት፣ ተጠናክሮ መቀጠል አለበት። በዚህ ጉዳይስ እንዴት ነው መሄድ ያለበት የሚል ነገር መነጋገር ስለሚያስፈልግ እና በዘላቅነት ደግሞ እንዴት ነው ፎረም መስርተን መሄድ መቻል ያለብን የሚሉ ጉዳዮችን አንስተን ለመወያየት ነው ማለት ነው። በርስ ክልሎቹ ለምሳሌ በእርስ በርስ የጎንዮሽ ግንኙነት ማድረጋቸው የግድ ነው የሚሆነው። እንደዚሁም ደግሞ ክልሎች ከፌዴራል ጋርም ግንኙነቱ ተፈጥሯዊ ነው ማለት ነው። የስርዓቱ ተፈጥሯዊ ባህሪ ነው። ስለዚህ ይሄ ግንኙነት ጤናማ ይሆን ዘንድ በስርዓት በመርህ መመራት መቻል አለበት እና ያ ስርዓት ነው የመንግስታት ግንኙነት ስርዓት የምንለው ማለት ነው። የምንነጋግራቸውን፣ የምንመካከራቸውን፣ የስምምነት አካል የምናደርጋቸውን ጉዳዮች ከልብ መፈጸምና ህዝቦች በነጻነት የቆየውን ኢትዮጵያዊነታቸውን እውን እንዲያደርጉ መስራት ይጠበቃል። የሰላም ሚኒስትሩ አማካሪ ሀይዳ ሀኪ ገዛኝ እንደተናገሩት ባለፉት ዓመታት በክልል መንግስታት መካከል በፖሊሲና በህግ የተደገፈ ጤናማ ግንኙነት ባለመኖሩ በክልሎች መካከል ግጭት እንዲፈጠር አድርጎት ነበር ብለዋል። በመሆኑም ይህንን ችግር ለመፍታት ክልሎች በቅንጅት መስራት ይጠበቅባቸዋል ያሉት መንግስታት ግንኙነት የራሱ መርሆችን ተከትሎ ፖሊሲና ህግ ሊኖረው ይገባ ነበረ። ግን ይሄ በወቅቱ ተሰርቶ በወቅቱ ስምምነት ላይ ተደርሶ ህግ መውጥቶ ፖሊሲ መውጥቶ ግንኙነት ባለመጀመሩ ምክንያት ነው ይሄ ጦርነትም የተከሰተው ማለት ነው። የሰላም ስምምነቱ እንዲጸና የአመራሮች የእርስ በርስ ግንኙነት ወደ ማህበረሰቡ በማውረድ ዘላቂ ሰላም በመገንባት የሀገርን እድገት ማፋጠን እንደሚገባ በመድረኩ ተገልጿል።